እኔ ብዙ መድረኮች አገልግያለሁ ግን እዚህ ቤት የሰው እጅ አይደለም ያለው ቀጥታ የእግዚአብሔር እጅ ነው ታቃላችሁ የሰው እጅ ያለበት አለ የእግዚአብሔር እጅ ያለበት ቤት አለ እና እዚህ ቤት ያዩት ከገባውበት ሰዓት ጀምሮ ሰው ራሱ በቃ ትክክለኛ መንፈሳዊ ነው በመጀመሪያ ደረጃ በጣም ወደውን ሰው ነው ያገኘሁት ምድርቱ ላይ እኔ በቃ ላገኘው ከሚፈልጋቸው አንዱ ፓስተር ዳኚ ነውና ሁሉ ጊዜ እሱን ለምታገኙ ሰዎች በቃ በረከት ነው በቃ ደስ ይበላችሁ አይደለም እናንተ እኔ ራሴ ከዚህ ቤት ነገር ተሰርቶ ነው ወደ ሐዋሳም የሚመለሰው አምና ከና በላውን ዘምራል ማጋዲ አጋዲ ጋላባስ አራይስ ምታገለግሉ ባት ታድላችኋል እኔ ዘንድሮ ምናፍቀኝ እሳት ያለበት ቤት ነው አዎ የሰው እጅ አይደለም ያለበት አይደለም ይሄ በህግና በስነ ስርዓት የታጠቀ አይደለም የእግዚአብሔር እጅ ያለበት ቤት የተባረከ ነው ተባረካለ እግዚአብሔር የምታገለግሉ እዚህ ቤት ሁሉ ጊዜ ፕሮግራም የምትካፈሉ ሰዎች እግዚአብሔር ምስክሬ ነው በዚህ 2016 እዚህ ቤት ምስክርነት ይበዛል እዚህ ቤት ምስክርነት ይበዛል እኔ እግዚአብሔር ሰው ነኝ ጁና ምን እዚህ ቤት ምስክርነት ነው ይበዛል አ ስማ ያለ ፍሬ አትመላለሽም እዚህ አምላክ ያው ምስክሬ ነው ይው እዚህ ከዚህ መድረክ አኔ ዘምረስ ኪወርድ ድረስ የምስራችን የሚሰሙ ሰዎች አላችሁ አዲሱ ቦታ ደግሞ በቅርብ አልቆ ባጀት ተመድቦ እግዚአብሔር አምላክ በሚያስደንቅ አንተ ራስህ ከምትፈልገው በላይ እግዚአብሔር አንተ ከጠበቀው ዲዛይን በላይ እግዚአብሔር አምላክ ዲዛይኑን ቀየረው ዲዛይኑን ቀየርኩት አለ ጋቸውን ዲዛይን አምላክ መጥቶ ሲቀይረው አየው ምንድነው ስለው የኔ ይቻለበታል አኒ ማካታ ሁላባሳ ቅባት መጥቷል ባኬ እጅን ዘርጋልኝ ቅባት መጥቷል ዛሬ ዲዛይን ተቀየረ የነገርሽ ዲዛይን ተቀየረ የህይወታችሁ ዲዛይን ተቀየረ የኑሯችሁ ዲዛይን ተቀየረ ኡና ሰካኒና ኖና ነና ዘርግጭሽን ከፋርግና ቀና በልባክ ክብራል አቤት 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 ግቢ ባክ ዝም ብለሽ ተቀጣጣይ አንቀሳቅሽው ራስሽን መንፈስ ቅዱስ እዚህ ቤት አለ የሚነካ ክብራል ባክ የሚፈታ ክብራል እናካ የጥንቱ ክብር እዚህ ቤት አግኝቼዋለሁ የጥንቱን ክብር እዚህ ቤት አግኝቼዋለሁ አኔ ያኮራባስ የጥንቱ ኤ ባባ ያባሳካታ የጥንቱን ክብር እዚህ ቤት አግኝቼዋለሁ ያው አምላክ ምስክሬ ነው የጥንቱን ክብር እዚህ ቤት አግኝቼዋለሁ የመጀመሪያውን የአባቶችን ክብር እዚህ ቤት አየሁት ራሱ ኢየሱስን አየሁት እዚህ ቤት መላእክቶችን አየሁት እዚህ ቤት የጥንቱን ክብር እዚህ ቤት አየሁ የነ ጳውሎስን እየዚህ አካታ ሆና ማጋዲ አላባ ሳካታ የጥንቱን ክብር የአባቶችን አምላክ እውነተኛውን አምልኮ እዚህ ቤት አይቻለሁ አይናቸው የተከፈተላቸው ሰዎችን የእግዚአብሔርን ክብር የእግዚአብሔርን ክብር እውነተኛውን የእግዚአብሔርን ክብር ኦሪጂናሉን የእግዚአብሔርን ክብር ኦርጂናሉን ኦርጂናሉን ትክክለኛውን የእግዚአብሔርን ክብር የአባቶችን አምላክ እዚህ ቤት አየሁት አየሁት እዚህ ቤት አንተ ያውቃለሁ ትክክለኛ ክብር ያለበትን ቤት አሸተዋለሁ
كان الدراش وستسيقبا مازاو يشتنيال ترنو يشتنيال أوكوال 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 أني زيمن يايد اللوم أنت أني قد عام يايد اللوم يكسابر يملوكو تحيل كنغارال يملي يمفتا يكسابر حيل كنغارال أوني سمانيال أوني سمانيال أنت زلل النعميني بالباكي أورجينال أورجينال إيه بردنا يمتعون هيدل أنت ها بتوك أمتع كبير هيدل مزبيت بقى كباد يوني أورجينال آمين آمين أولا دي أساكاتا بقى أكزيابير أنت نجميني جمير أكزيابير بقى إني هي عملاكي مسكري نكركوكو لا أسرع رات تامت مولو إيو مدركو يتينيو مدرك لنكري يالقوم كبتين مدرك تأييكين لما جمّر ياكي زكري يكزيابير انتك كلينيون إج الزبيت أيو أيو تك كلينيون ما عزايا اللون ما اسمسل اللبتين عشا كاتا كاتا زاري تنكال زاري بزي كبر تنكالش زاري بزي كبر تفتال زاري بزي كبر تفتال انت بيشال اللمبيت سوچي نزعيو تال انا عشا كاتا ارتنا يللبت هاقل قلوت سمعي بزات أمامه مارينيا وست كبار هونه كبات حال زاره مكافل تفل قال زمبلك أنا أدر كبات زوكا تاردينا لداسا كيف زمبلش بس كبر تنكي أورجيناليك يا بيركم ماريا وشي اندمي يتوددون اچي بقدوس قالي بمنفس يقدس قاچي جيتا بمنفس كف بالي زوفان سكتتي كربل سكتتي كربل ما ديريا وشي جوشا جونا زونا اندمي يتوددو ناچي بقدوس قالي بمنفس يقدس قاچي جيتا بمنفس كف بال زوفان جوجاجونا سكتتي كربل سكتتي كربل سرايا مسكني ادوسانو ميا كبروها جيت النتيم قبطوا جي تنبرك قوال قلوبتاجو هللويا تمسكي جيتا تمسكي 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 يسوس تمسكي يسرك سراي جيتا سراينا بجل ما لالو سهاي وطاچينا كتلات وطميدم انت يا دانكاچي بتا داغنيت اجيك دسالاچي اجيك دسالاچي
ሁሉን የምትገዛ ያለ የነበሪ ትልቁን ኃይልህን ለብሰህ ከበሪ ስሜ ለዘላለም ይመስገን ባሪ ጉልበት ሁሉ ለአንተ ጌታ ሆይም ብርክ አቀበት ሜዳው ገድላ ገድል የታለፈበት የሚረሳ አይደል ነጣቂውና ገዳዩን አውሬ ስንት ያስረገጥከኝ በዚህ በግሬ የሰማይ አባት አቤት ምረቱ ማድረግ ይችላል ደካማውን በርቱ በርሶናችሁ ያያችሁ ብዙ እልልታውታል ኢየሱስ አምጡ ጌታ ኢየሱስ መድኃኒቴ መካሪ ወንድም ወላጅ አባቴ የሆነልኝ ነው ሁሉ በሁሉ ቆርቆሮኛ ያውቅ ጠማይ ያመሉ ጣቱን በመያዝ ዳዴ ተምሬ ዛሬ እግዚአብሔር ሰው ሆኛለሁ እኔ የጥንቱን አምላክ የጻንነቴ ዛሬም ላክብረው በዚያ አንደበቴ የህይወቴ ማብቂያ ዛሬ ነው ያልኩበት አይኖቼን ጨፍኜ ሞተን ያሰብኩበት ቀውጡ ሰዓት አልፎ ማየቴ ደንቆኛል ለካስ ጌታ ወዶ እጅግሬን ጠብቋል እጅግሬን ጠብቋል እጅግሬን ጠብቋል ዞር ብዬ ሳዮ ያሳለፍኩትን አባጣ ጎርባጣ ጉርጓድ ገደሉን ማመን ይሳነኛል ኃይል እስኬታ ገኘ ለካስ ኤልሻዳይ ጠብቆኝ ቆሜያለሁ ስሙን አከብራለሁ ስሙን አከብራለሁ ስሙን መራራ አይታኘክ የመከራ እንጀራ የብቸኝነት ቤት ነው ከኔው ጋር እንቅልፍን አጥቼ ብዙ ሌሊት አልፏል ዛሬ ግን ታሪክ ነው ተረት ነው ይወራል ተረት ነው ይወራል ተረት ነው ይወራል እኔ አውቆየ የለም ወይ ያደረገልኝ ከጨለማ ወጥቶ ቀና ወጣልኝ ቀና ወጣልኝ የምን ቁጥባ ነው ምንድነው ዝምታ ምስጋና ይድረሰው ለሰራዊት ጌታ ለሰራዊት ጌታ እጆች እነሱና አይገርምሞ ቀባት አለ አይገርምሞ አይገርምሞ አቤት አቤት አይገርምሞ አይደንቅሞ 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 አሹጋ ተሸምፔቶ ሳኒው ገላተ አውፔ ከሲዴ ጉጀዳው ፋይታ ኢየሱስ ይባይና ወደባደማከ ኢቴሰና ታቦንቻ አሹጋ ተሸምፔቶ ሳኒው ገላተ አውፔ ከሲዴ ጉጀዳው ፋይታ ኢየሱስ ይባይና ወደባደማከ ኢቴሰና ታቦንቻ ሰላም ቅዱሳን በእግዚአብሔር ሰላምታ ሰላም አላችኋለሁ። ይህ እንግዲህ መሰረት አውጥተን አሁን ለተኛውን ዙር ግንባታ ለመጀመር በዝግጅት ላይ ነው ያለነው እየሰራን ያለነው። ይሄ ደግሞ ሁለተኛው ዙር ግንባታ ደግሞ ኮለን የማቆም ስራ ነው። ምሶሶዎችን የማቆም ስራ እየሰራን ያለነው። እንግዲህ የእግዚአብሔርን ቤት ምሶሶ እኔ አቆማለሁ በሚደረስ አንድ ፕሮጀክት ጀምረናል። የእግዚአብሔርን ቤት ምሶሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሶሶ ዋጋ 25000 ብር ነው። ስለዚህ አንድ ምሶሶ እኔ አቆማለሁ 25000 ብር መስጠት ፈልጋለሁ።
እፈልጋለሁ የምትሉ ይሄንን እግዚአብሔርን ቤት ምሶሶ በማቆም በእግዚአብሔር ቤት ስራ ላይ አስተዋጽኦአችሁ እንድታረጉ በጌታ ፍቅር ጠይቃችኋለሁ። ይሄንን የእግዚአብሔርን ቤት ምሶሶ ደግሞ በማቆማችሁ የሰራው ጌታ እግዚአብሔር ይባርካችኋል። ሪፎርሜሽን አርሚ ቤተክርስቲያን በጣም ትልቅ መሬት ተሰጥቷቸው ግንባታ ጀምረዋል። 136 አካባቢ ኮለኖች ይቆማሉና አንዱ ኮለን 25000 ብር ዋጋ ያለው ስለሆነ እግዚአብሔር ከባረከን ላይ አንድ ኮለን ሁለት ኮለን 33 ኮለን ኮንትሪቢዩት ብናደርግ ባጭር ጊዜ ሁላችንም ተባብረን የዚህን ኮለን ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን። ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋለሁ። የእግዚአብሔርን ቤት ሰራለሁ ለእግዚአብሔር ቤት አንድ ኮለን አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው። መሰረቱን ጨርሰው አሁን ኮለን ያቆሙ ነው ያሉ። የአንድ ኮለን ዋጋ 25000 ብር ነው። ያረኛም ኮለን ለማቆም ነው የመጣ ነው። በውጭ ሀገር ያላችሁ በኢትዮጵያ ውስጥ ያላችሁ ቅዱሳን ይሄንን ጥሪ እናረጋለን። ይሄንን በመታረጉበት ጊዜ ደግሞ ኮለኑ ላይ ስማችሁ ይጻፋል። ይሄ አሁን ሰራዊት ታድሶ ቤተክርስቲያን ይህን ቤተክርስቲያን ይህን ስራ አንድ ኮለን በማቆማችሁ የኮለኑ ግርጌ ላይ ስማችሁ ይጻፋል። ለእናንተ ይህን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል። ይህን በማድረጋችሁ ደግሞ እግዚአብሔር የእናንተን ቤት ይሰራል።